apostolik yağmını koma kaliteli bir gün ağırlı yol. Yelatun ağırlı takkinin resim ağır, resim oğul, resim emen feskidus anlamlak sim ahun inni cemrani. Kitakçının namı hani takkini Yesus Kristos, Hirunna ahzabın olu ve ağır. Doğduğuna ve menfeskidusun iyiyatımık artuakçıv. Yazız parçunun olu unditabuku iyiyastamar artuakçıv. Kemazamut adırguakçıv olu ağrıyatun azizakçıv mesiret. Gita Abrahani yalvarrağla çoğu dünoç. Bile Abrahani dönüm tat indi dönü. Kristiyano çurbihinin tarlak tılko. Ve tarlak tıgatlenli fesimau yıkkabbana. ደስ ይለኛል እግዚአብሔር ቃል ስለሆነ እግዚአብሔር ቃል እግዚአብሔርን በማክበር እንነሳለን ለቃሉ ማለት ነው በጌታችን በኢየሱስ ክርስቶስ ስም አረባዋለሁ እንደዚህ ላ አይኖችን ወደ ታሮች አነሳ ረዳቴ ከወዴት ይምጣ ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው ግን ለምናውት አይሰጠው ይጠብቅ አይተኛም ነው ሳይን የሚጠብቅ አይተኛም አንቀላፋም እግዚአብሔር ይጠብቃል እግዚአብሔር በቀን እጅ በኩል ይጋረዳል ፀሐይ በቀን አያቃጥልም ጨረቃም በሌሊት እግዚአብሔር ከክፉ ሁሉ ይጠብቃል ነፍስህንም ይጠብቃታል አሜን ከዛሬ ጀምሮ እስከ ዘላለም እግዚአብሔር መውጣትና መግባትን ይጠብቃል አሜን ይታንዲ አስተምረን ጸልያለን ሁሉን የምትችል የእስራኤል ንጉሥ እግዚአብሔር አባታችን ሆይ እስካሁን ስለሰጠን ብዙ በረከትና መጽናናት ስም የተባረከ ይሁን። እዚህም ቤተክርስቲያን እግዚአብሔር ባካዩ ባሉትም ቅዱሳን አብያተ ክርስቲያን ስለምታደርገው በጎ ነገር እጅግ አድርገን እናመሰግናለን። አሁንም እግዚአብሔር መንግሥትን ምታሰፋ በባሪያዎች ጸጋህንና ኃይልህን ክብርን እየገለጽክ ጌታ በጨለማ ያሉትን ወደሚደነቀው ብርሃን አንተ እንድታመጣቸው እንማጸናለን። እግዚአብሔር የሰውን ሕይወት ቀንበር ምሰብር አንተ ብቻ ነህ። ሰዎችን እግዚአብሔር ሰማዩን ነገር እንዲመለከቱ እግዚአብሔር ተመልክተውም እንዲቀበሉ የማድረግ ጸጋ ያለህ አምላክ አቤቱ ለባሪያዎች ለልጆች ይህን ጸጋ እንድታበዛ እንማጸናለን። ዛሬ ደግሞ እግዚአብሔር ያውቃልን ወተኛ አስተማሪ አንተ ስለሆንክ ለኔም ለወገኖቼም አስተምረን በጌታችን በኢየሱስ ክርስቶስ አሜን። ይተባርካችሁ ቁጭ እንላለን። ይሄንን ክፍል የሰጠው ጥርስ ከዚሁ ከቃሉ በመነሳት አይኖቻችንን ወደ እግዚአብሔር እንጂ ወደ ማንም አናንሳቸው የሚል ነው። አይኖቻችንን ወደ እግዚአብሔር እንጂ ወደ ማንም አናንሳቸው። ማንም ሰው በሕይወቱ እርዳታ የሚፈልግበት ሁኔታዎች ይፈጠራሉ። ሰው ስልጣን ስላለው፣ ምናልባት ገንዘብ ስላለው፣ ምናልባት ብዙ ዘመድ ስላለው ነገሮች ሁሉ እሱ እንደሚፈልገው ስለሚሄዱ ብቻ በሕይወቱ ችግር አይመጣም ማለት አይደለም። እንደውም ሰዎች በየደረሱበት የሕይወት ደረጃ ውስጥ የሚመጡ የተለያዩ ፈተናዎች አሉ። ሰው በከፍተኛ ደረጃ ላይ ስለተቀመጠ በሕይወቱ እርዳታ አያስፈልገውም ማለት አይደለም። ይህንን ክፍል በእግዚአብሔር መንፈስ ተመርቶ የደረሰው ወይም የጻፈው መዝሙረኛው ዳዊት እግዚአብሔር ያከበረው ትልቅ ሰው ነበር። በኃይል ቢሆን ከአንበሳ ጋር የሚታገል ከድብ ጋር ታግሎ የሚያሸንፍ በጦርነት ደግሞ እንደ ጎልያድ አይነቱን ሰው የሚያሸንፍ በጣም እግዚአብሔር ብርታት የሰጠው በስልጣንም ቢሆን ደግሞ እግዚአብሔር ያከበረው ንጉሥ ነበር። ግን ከንጉሥነቱ ያለፈ አንበሳን ታግሎ ሲያሸንፍ ከነበረው ከሱ ጡንቻ ያለፈ ከወታደሮቹ ከሰራዊቱ ያለፈ ችግር በሕይወቱ በዚህ ሰው ስለመጣ በዚያን ጊዜ እርዳታ ፈልጎ እርዳታ ለማግኘት ወደ ተራሮች እንደተመለከተ በዚህ ክፍል ላይ እንመለከታለን። ስለዚህ ማንም ሰው ማለት በየደረሰበት እኔና እናንተ ዳስለውን ብቻ በችግር ውስጥ የምናልፍ እርዳታ የሚያስፈልገን ሰዎች ብቻ ሳንሆን በየትኛውም የሕይወት ደረጃ ላይ ስንደርስ እኔና እናንተ የምናልፍባቸው የተለያዩ የሕይወት እንቆቅልሾች ይገጥሞናል። በዚያን ጊዜ አይኖቻችንን ወደ ማን ነው የምናነሳው? የዛን ጊዜ እኔና እናንተ ተስፋ ያደረግናቸውን ብንመለከት ለዚያ በሕይወታችን ለተነሳው ጥያቄ መልስ አናገኝም። ነገር ግን ለሁሉ መልስ ያለው የእስራኤል ቅዱስ እግዚአብሔር ብቻ ነው። ስለዚህ አይኖቻችንን ካነሳ አይቀር እርዳታ ሊሰጠን የሚችል በሁሉ ላይ ሥልጣን ያለው እግዚአብሔር ስለሆነ
አይኖቻችንን ወደ እግዚአብሔር ልናነሳ ይገባል። ዛሬም ቢሆን ወገኖች እንደ ሰው ይፈልጋል። ምን ጥያቄ ነው? ኔም ሰው ፈልጋለሁ፣ ወዳጅ ፈልጋለሁ፣ ጎረቤት ፈልጋለሁ፣ አብሮኝ የሚሆን ሰው ፈልጋለሁ። ግን ከጎረቤት ነገሮች አልፋሉ፣ ከወዳጆች አልፋሉ፣ ከምናቃቸው ከሚስት ያልፋል፣ ከባል ያልፋል፣ ከውቀታችን ያልፋል። አንዳንድ ነገር ያን ጊዜ ለኛ ለናንተ እርዳታ ሊሰጥ የሚችል እግዚአብሔር ብቻ ነው። ስለዚህ እናንተ አይኖቻችንን ወደ እግዚአብሔር ማንሳት አለብን። የሚገርማችሁ በእግዚአብሔር ቃል ውስጥ እንደምንመለከተው የእግዚአብሔር ጌታችን ኢየሱስ ክርስቶስ እንኳን ለብዙ ሰዎች መጽናናት ይሆን፣ የብዙ ሰዎችን የሕይወት ቀንበር የሰበረ፣ የብዙዎችን ሰዎች በሽታ ከነሱ አንስቶ ጤንነት የሰጠ አምላክና ጌታ በሕይወቱ አንድ ጊዜ ትልቅ የጭንቀት ጊዜ ነበር እና ከመጨነቁ የተነሳ በፊቱ ያለው መከራ፣ በፊቱ ያለው መስቀል ከባድ ከመሆኑ የተነሳ በዚያን ሰዓት ወዳጅ አስፈልጎት ነበር። ብዙ ጊዜ ጌታችን ኢየሱስ ክርስቶስ ታስታውሳላችሁ ብዬ አምናለሁ። በወንጌል ክፍል ላይ ብዙ ጊዜ ለአባቱን ለማነጋገር ሲፈልግ ብቻውን ነው የሚሄደው። ወደ ተራራ ብቻውን ይሄዳል። ገለልተኛ ስፍራ ብቻውን ይሄዳል። ከአባቱ ጋር ይጫወታል፣ ይነጋገራል። ነገር ግን ወደ መጨረሻው ሰዓት ሲመጣ፣ ወደ መስቀሉ ሲመጣ የሚገርማችሁ ነገር ብቻውን ከመጸለይ ይልቅ ሌሎች ወንድሞችም አብረውት እንዲሆኑ ፈለገ። እነ ጴጥሮስ አብረውት እንዲጸልዩ ጋበዛቸው። ባካችሁ ከኔ ጋር ትጉ አላቸው። እና የጭንቀት ጊዜ ወገኖቼ ሰው ይፈልጋል። የክርስቶስ በሰውነቱ ያን ጊዜ ማንም ፈለገ? ሰዎችን ፈለገ። የሚገርማችሁ ግን እነዚህ በችግሩ ሰዓት አብረው እንዲተጉ፣ አብረው ደግሞ እንዲያግዙት የፈለጋቸው ደቀ መዛሙርት ሲያግዙት ግን አንመለከተም። ምክንያቱም የሰው ነገር የተወሰነ ነው። የትንም ያክል ቅርብ ቢሆን፣ የትንም ያክል እወድሃለሁ እወድሻለሁ ብሎ እንኳን ቢናገር እኔና እናንተ በምናልፍበት ደረጃ የኔና የእናንተ ነገር አይገባውም። ያ ነገር የሚገባው እግዚአብሔር ብቻ ነው። ስለዚህ እነ ጴጥሮስ በቀደም በጫንቅር መውሰዳቸው እባካችሁ አንድ ሰዓት እንኳን አለ ጌታ ኢየሱስ ፈለገ። የእነሱን ጸሎት፣ የወንድሞችን አብሮነት ፈለገ፣ ግን አልተገኙ። እንግዲህ ለኢየሱስ ክርስቶስ ሰው ካልተገኘ ለእኔና ለእናንተማ እንዴት? ስለዚህ በዚያ ሰዓት ሊገኝ የሚችል ማን ነው? እግዚአብሔር ብቻ ነው። ስለዚህ አሁን ጌታ ኢየሱስ ክርስቶስ ወደ አምላኩ ፊቱን አቀናና አባቴ ሆይ አለ። አይኖቹን ወደ አባቱ አነሳ። በኃይለኛ የሆነ ጭንቀት ነው በሕይወቱ የመጣው። ወገኖች መጽሐፍ ቅዱሳችን በግልጽ ነው የሚናገረው ጌታ ኢየሱስ ከመጨነቁ የተነሳ የፊቱ ነጠብጣብ ልክ ደም እንደሚፈስ አይነት ነበር ነው የሚለው ወንጌሉ ሲያስተምረን። እና አሁን በዚያን ሰዓት ወደ አባቱ ፊቱን አቀና። በእርግጥም መጽናናትን የሚሰጡ ካለበት አሁን ፈተና ሊያሻግረው የሚችል ጸጋ የሚሰጥ አምላኩ ስለሆነ ወደ አባቱ መጮህ ጀመር። አባቴ ሆይ አንተ ሁሉን ትችላል። እግዚአብሔር ሁሉን ይችላል። ጌታ ስሙ ይባላል። ግን ሁሉን ስለሚችል ሁሉን አያደርግም። ይህንን ማወቅ አለብን። ሁሉን ማድረግ ትችላለና ብትወድ አለ፣ ብትወድ ይሄ ጽዋ ከእኔ ይለፍ። በዛን ጊዜ ጌታ እግዚአብሔር አብ ምን አለ መሰላችሁ? ይህን ነገርማ ከአንተ ላነሳው አልችልም። አሜን። አንዳንድ ጊዜ እግዚአብሔር ከኛ የማያነሳቸው ነገሮች አሉ። አሁን ወደ እግዚአብሔር መሄድ አለብን። አሁን መጸለይ አለብን። አንዳንድ ጊዜ እግዚአብሔር በታመምንበት ህመም ወደ እሱ እንድንመጣ ሊፈልግ ይችላል። በቃ ላንፈወስ እንችላለን ወገኖች። ግን የእግዚአብሔር ፈቃድ ከሆነ ያም መልካም ነው። እኛ ወደ እግዚአብሔር ስንመጣ አንድ ነገር ግን እርግጠኞች ነን፣ ያንን ነገር ልንሻገር የምንችልበት አቅም እናገኛለን። ጉልበት ከእሱ ዘንድ ይሰጠናና እግዚአብሔር ወልድ በአባቱ ፊት ሲጸልይ እግዚአብሔር በፍጹም ያንን መስቀል ከፊቱ ዘወር አላደረገም። ያንን ውርደት፣ ያንን ስቀቀት፣ ያ መስቀል ተነሳ ማለት ቤተክርስቲያን የለችም ማለት ነው። እኔና እናንተ ከእግዚአብሔር ጋር አንታረቅም ማለት ነው። ዲያብሎስ ጭንቅላቱ አልተቀጠቀጠም። ስለዚህ የዘላለም ገዳያችን ይሆን ነበር። ነገር ግን እግዚአብሔር ዝም አለ። ቢሆንም ግን አንድ ነገር ሆነ። በክርስቶስ ኢየሱስ ሕይወት ወደ አባቱ ስለመጣ፣ አይኖቹን ወደ እግዚአብሔር አብ ስላነሳ እግዚአብሔር ከሰማይ የሚያበረታው ምን ሰጠው ነው የሚለው
አመልክተኛ ላከለት የጌታ ሰምብሮክ ይሆን ከዚያ በኋላ ጌታ ኢየሱስ በረታ ጸጋ ከእግዚአብሔር ሲሰጠው በቃ ተነሱ ንሂዳል ጌታ ይባረክ ቅድም ፈርቶ የጠንቀጠቀ ነበር ክርስቶስ ኢየሱስ ወገኖች አንዳንድ ሁኔታዎች ሰዎችን ያስፈራሉ እኛም ልንፈራ እንችላለን ግን ብርታት ሊሰጠን ጸጋ ሊሰጠን ሁኔታው በላይ ያደርገን ወደሚችል ወደ እግዚአብሔር እንምጣ እግዚአብሔር ጸጋ ይሰጣችኋል መንገዱ ጠባብ ቢሆንም ያሰፋዋል እግዚአብሔር ምናልባትም ማይከፈትም ቢሆን ይሰብረዋል እግዚአብሔር አንዳንድ ነገር አይከፈትም በቃ ዝግ ነው ግን ለእግዚአብሔር ምን ይሳናል ወገኖች ቁልፍ አያስፈልገው ተራራውን ዝቅ የማድረግ ሸለቆን የመውናት ጠማሆን የማቅናት ጉልበት ያለው አምላክ ስለሆነ ወደ እግዚአብሔር እንምጣ አንዳንድ ጊዜ ግን እንዳልኳቸው የእግዚአብሔር ፈቃድ ሆኖ ደግሞ ነው በዚህ ሁኔታ ነው የምትቀጥለው ካለ በዛ ሁኔታ የመቀጠልን ጉልበት እግዚአብሔር ይሰጠናል ጌታ ይባረክ እና ሰዎች የታመሙ ሁሉ ላይፈወስ ይችላሉ ወደ አባታቸው ሊሄዱ ይችላሉ የእግዚአብሔር ፈቃድ ሆኖ ማለት ነው ስለዚህ በማንም ሰው ህይወት ውስጥ ፈተና ሊመጣ ይችላል ደሃ ስለሆነ ብቻ አይደለም ፈተና የሚመጣው ያልተማረ ስለሆነ ብቻ አይደለም ወይም ስራ በጣም ትንሽ ድበቃ ወዳቂ ስራ ስለሚሰራ ብቻ አይደለም ሰው በህይወቱ ፈተና ይመጣል ታላላቅ ሰዎችም ፈተና ይመጣባቸዋል ታስተውሳላችሁ በኢሳይያስ መጽሐፍ ላይ ስለ ንጉስ ሕዝቅያስ ይናገራልና ይሄ ንጉስ እግዚአብሔር የባረከው ሰው ነው እግዚአብሔር የሚፈራ ሰው ነው እግዚአብሔር ቃል የሚመላለስ ሰው ነው ነገር ግን የሚያማችሁ እንደው ሁሉ ነገር ተሳክቶለት እያለ ድንገት ግን አስደንጋጭ ነገር በህይወቱ ሆነ ምንም ነገር በሰው ላይ ምን መቼም ሊሆን ይችላል በቃ ማንም እርግጠኛ ሊሆን አይችልም እግዚአብሔር ብቻ ሁሉን የሚያውቅ ስለዚህ ንጉሱ ታመመ ይላል መታመሙ አይደለም ነገር ግን የእግዚአብሔር ነብይ ወደሱ መጣ ኢሳይያስ መጣና ምን አለው መቼም ነብይ ሲመጣ እርግጠኛ ነኝ ይሄ እግዚአብሔር ሰው ስለሆነ በአባቱም እየጸለየ ስለሆነ የሚጠብቀው አንድ ነገር ነው በቃ እግዚአብሔር በቃ ፈውሷ ተነሳ እንደሚለው ነው የተጠበቀው ግን የመጣው ወልክ ምን መሰላችሁ ታውቃላችኋል ምንድነው ትሞታለህ እንጂ አትድን ስለዚህ ምን አስተካክል አለው ቤትህን አስተካክል ተዘጋጅ አለው ወገኖች እንደዚህ ያሉ ነቢያቶችን እግዚአብሔር ያብዛል የሚሞተውን ትሞታለህ የማይሞተውን ደግሞ አትሞትም የሚሉ ብዙ ጊዜ ስለታመሙ ሰዎች መጽናናት ስለሚፈልጉ ሰዎች በቃ አሁን ትነሳለህ የሚለውን ብቻ መስማት ስለሚፈልጉ እኔና እናንተ አገልጋዮች የግድ ሁልጊዜ ትፈወሳላችሁ ማለት የለበት የማይፈወሱ ከሆኑ እኔና እናንተ በቃላችን ልንፈወሳቸው አንችል አንድ ጊዜ አንድ ሰው የነገረኝ የመኛ ታሪክ ነው እና አንድ ወንድም ጌታን አገልጋይ ጌታን የሚወዱ ሰው በእውነት እሱም ምን ያደርግ በአንድ በኩል ስታወት እና ብዙ ጊዜ ሰዎች ይመጣሉ ለአገልግሎት እሱ ጋር እና ትንቢት ይናገራል መልእክት ከጌታ ነው እያለ ይናገር እና የሚናገረው መልእክት ግን ብዙዎቹ አልሆኑ እና የቤተሰብ መሪዎች መጡና ምንድን ነው ነገሩ እግዚአብሔር አለ ብለህ ትናገርና ግን የተናገርከው ነገር ሁሉ አልሆነም ከእግዚአብሔር ቢሆን መሆን ነበረ መፈጸም ነበረበት እና ችግሩ ምንድን ነው አሉት በዛን ጊዜ አንድ ምናል እኔ ምን ላድርግ አለ በቃ ይመጣሉ በቃ ሂዱም ብላቸው አይሄዱ ስለዚህ የግድ የሆነ ነገር መስጠት አለብኝ አለ ሰዎቹ አንድ ነገር መስማት ስላለባቸው ወገኖች አዎ አገልጋዮችም ይቸግራሉ ግን ሰዎች የፈለጉትን ያህል ያስቸግሩ እንጂ እኛ መናገር ያለብን የማንን ቃል ነው ከእግዚአብሔር የሆነው ነገር ለሰዎች ፈውስ ኢቭን ትሞታለህም ከእግዚአብሔር ከሆነ ጌታ ስሙ ይባረክ ወደ አባታችን ነው ምን ሄደው ለዘላለም በዚህ አንኖር እና አሁን ኢሳይያስ ለንጉስ ነው በእርግጥ ደግሞ ይከብዳል በዛ ላሉ ሰዎች ማገልገል ተራ ሰው ማገልገልና ንጉስ ማገልገል እኩል አይደለም እና ንጉሱ ጋር መጣው እግዚአብሔር የሚለው ይሄ ነው በቃ ትሞታለህ በህይወት አትኖርም ቤትን አስተካክል እኔ ደስ የሚለኝ ዋናው የምፈልገው እዚህ ላይ ልክ አሁን ኢሳይያስ ይህን መልእክት ለንጉሱ ከነገረ በኋላ እንዳሁኑ ጊዜ ቢሆን እርግጠኛ ነኝ ንጉሱ ሰውየውን የሚጨመድደው ይመስለኛል ነብዩ በቃ አንተ እግዚአብሔር ስለሆነ እግዚአብሔር ፊት ስትጸልይ ጸሎት ይሰማ የእግዚአብሔር ድምፅ የምሰማ ስለሆነ እንደው አለቅህም አንተ ራስህ እግዚአብሔር ፊት በቃ የሆነ ነገር አድርግልኝ ብሎ ከእሱ ጋር የሚተናነቅ እንደሆነ ነው የማስበው ግን አላደረገም ምክንያቱም
መልእክቱ የመጣው ከኢሳይያስ መልእክቱ የመጣው ከማን ነው? ከእግዚአብሔር ነው። ከተለወጠም የሚለወጠው እዛን ጊዜ አይደለም። ብዙ ጊዜ እኛ የምንሳሳተው መልእክት ያለ ከሰዎች ማለት ከአገልጋዮች ነቢያት ከሚባሉ የተለያየ ሰው እና ከዚያ ይመስላል። ግን እውነተኛውን መልእክት የሚመጣው ከማን ነው? ከእግዚአብሔር ነው። ስለዚህ ንጉሱ ፊቱን ያዞረው ወደ ነቢዩ ሳይሆን ፊቱን ያዞረው ወደ ማን ነበር? ወደ እግዚአብሔር። ወደ እግዚአብሔር አዞረና ፊቱን መጸለይ ጀመር፣ ማልቀስ ማንባት ጀመር። እግዚአብሔር አባቴ ልክ ነው፣ እውነት ቃል ደርሶኝ፣ ግን አለ እባክህ እባክህ እግዚአብሔር በቃ ከዚህ አልጋ ሳልነሳ እባክህ እባክህ አልቅ አስነሳ ብሎ አለቅ ይገዳ ሰምበሮክ ወራሽ። እግዚአብሔር ፊት የምንጸልየው ጸሎት ወደ እግዚአብሔር ፊታችንን ካዞር እግዚአብሔር ይመለከታል። አሜን። እግዚአብሔር ያየና እግዚአብሔር ይሰማና። ስለዚህ ወዲያው ኢሳይያስ ቤቱ አልደረሰም፣ መልስ ነገር አመጣ። ይገርመኛል። እኔ ኢሳይያስ ቦን እንጨገር ይመስለኛል። እና ቅድም ተወዛል ብሎ መልስ ከተናገረ በኋላ ወደ ቤቱ ይሄድ። አሁን ግን እንደገና እግዚአብሔር ቃል መጣ ወደሱና ተመለሰ። እግዚአብሔር የታሰሙ ይባረክ። እግዚአብሔር መለሰ። አሁን በእግዚአብሔር ቃል ነው የተመለሰው። እና ምን አለው? አሁን እግዚአብሔር መልስ ለንጉሱ። ከዚያ ምን አለው ለንጉሱ? መጣና እግዚአብሔር እንዲህ ይልሃል፣ ቅድም ትሞታለህ ነው ያለው። እግዚአብሔር እንዲህ ይልሃል፣ ጸሎትህን ሰምቻለሁ፣ እንባህን አይቻለሁ። አይገርምም? እንባችሁን እግዚአብሔር ያያል። በእውነት ወደ ሰው ሳይሆን ወደ ሁኔታዎች ሳይሆን የምንጮህ ወደ እግዚአብሔር የምንጮህ ከሆነ ጩኸታችን በእግዚአብሔር ጆሮ ይሰማል። ስለዚህ ይሄ ንጉስ ከንጉስነቱ ያለፈ የህይወት እንቆቅልሽ መጣ። ያን ጊዜ ወደ ሰማዩ ንጉስ ነበር ፊቱን ያቀናው። ስለዚህ እኔና እናንተ በህይወታችን ወደ ማንም አይደለም ፊታችንን ማንሳት ያለብን። ካነሳን አይቀር ወደ ማን ነው? ወደ አገልጋዮች አይደለም፣ ወደዚህም ወደዛም አይደለም፣ ወደ ከሌም አይደለም፣ ወደ እግዚአብሔር። ወደ እግዚአብሔር ፊት አንስቶ ከእግዚአብሔር ጸጋ የማይቀበል ማንም ሰው የለም። ወንድ ይሁን ሴት፣ ትልቅ ይሁን ትንሽ፣ እግዚአብሔር መልስ አለው። ስለዚህ ኢሳይያስ ያንን መልስ ሲነግረው በቃ እንባውን ጠራርጎ ያኛውም ንጉሱ በቃ የእግዚአብሔርን ቃል ተቀበለ። እንደውም በእድሜ ላይ አለው 15 ዓመት ጨምረላለሁ። ጌታ የሚጨምር አምላክ ነው። እንደናም ሌላ ምርቃትም ጨመረለት። ይችንም ከተማ ከጠላት እናረጋታለሁ፣ እጠብቃታለሁ፣ እግዚአብሔር ይመርቃል። ወገኖች እኔ ካሰብኩት እናንተ ከጸለያችሁትም በላይ ማድረግ የሚችል ነው እግዚአብሔር። እኛ አንድ ነገር ብንለምን ያችን ያክል ይሰጣል ማለት አለን። በንጉሱ እጁ ሲሰጥ የተትረፈረፈ ነገር ወደ ህይወታችንም ይመጣ። ስለዚህ ፊታችን ወደ ማን እናንሳ? ወደ እግዚአብሔር እናንሳ። ጥቂት ምክንያቶችን በዚህ በክፍሉ ላይ ተመስርተን እንመልከት፣ ለምን እኔና እናንተ ወደ እግዚአብሔር አይናችንን ማንሳት እንዳለብን። የመጀመሪያ ወገኖች ወደ እግዚአብሔር ማንሳት ያለብን ሌሎች ሊረዱን ይችላሉ ብለን የምናስባቸው ሰዎች በምንፈልጋቸው ጊዜና ወቅት አይገኙ፣ የተወሰኑ ናቸው። ሰው በጊዜ የተወሰነ ነው። ሰው በቦታ የተወሰነ ነው። በአቅምም የተወሰነ ነው። ቃሉ ይላል አይኖች ወደ ተራሮች አነሳ፣ ረዳቴ ከወዴት ይምጣ? የሉም። ድሮ ነበሩ፣ ሰፈራቸውን አውቀው ነበር፣ ግን እዛ ሰፈር ሲሄድ የሉም። አሁን ይረዱኛል ያልኳቸው አልተገኙም። ምክንያቱም የሰው አቅም እንዳልኳቸው የተወሰነ ስለሆነ፣ የሰው ጉልበት የተወሰነ ስለሆነ፣ የሰው ዘመን የተወሰነ ስለሆነ ዳዊት ይረዱኛል ያላቸው ተራሮች በቦታው የሉ። በቦታው የሚገኝ ማን ነው? እግዚአብሔር ብቻ። ይገዛ ዘምሮት ይሆን ንጉስ ኦዚያን በሞተበት ዓመት ምድራዊ ንጉስ ከሞተ በኋላ ግን ሰማያዊ ንጉስ እግዚአብሔር ግን በከበረ ዙፋኑ ላይ ምን ሆኖ አየሁት ነው የሚለው? ተቀምጦ አየሁት። ነገስታቶች አልፋሉ፣ ሀያሎች አልፋሉ፣ ሀብታሞች አልፋሉ፣ እግዚአብሔር ግን አሁንም በዙፋኑ ላይ ነው። ስለዚህ ሁልጊዜ ይገኛል ወገኖች። ጠዋት ይገኛል፣ ከሰዓት በኋላ ይገኛል፣ ስናጣም ይገኛል፣ ሲኖረንም ይገኛል፣ ዘመን ከበውን እያለም ይገኛል፣ ብቻችንም ሆነን ይገኛል። ሰው ግን ልክ አለው። እዩት፣ በሰው ከበብ ከበብ ተደርጋችሁ እያለ አቅም እያላችሁ ምናልባት ፈላጊያችሁ ይበዛል። ደግሞ ሰው ገፍተር ሲያደርጋችሁ እንደማትፈለጉ በቃ ነገሮች ሁሉ እየጠበቡ ሲመጡ ያን ጊዜ እንኳንስ ፈልጋችሁ የሮጣችሁ እንኳ ሰዎችን ልትይዟቸው ብትፈልጉ አታገኟቸውም። የሰው እርዳታ ከሁኔታ ጋር የተያያዘ ነው። ነገር ግን ያልተወሰነ ፍቅር ያልተወሰነ ዳታ
ያልተወሰነ አባትነት ያልተወሰነ ዘመድነት ያለው እግዚአብሔር ብቻ ነው። ወለተኛ ዘመድ ፈልጋላችሁ ወራችሁ ወለተኛ ወለት ዳታን ፈልጋሉ በህይወታችን እግዚአብሔርን ዘመድ እናለ ወደ እግዚአብሔር እንመልከት። ነመቻችን ምን ያቸው ሰዎች አሉ? ምን ተበቃቸው ሰዎች አሉ? ከሌ እንዲህ ያደርግልኛል ከሌ እንዲህ ታደርግልኛለች መልካም ወገኖች አንዳንድ ሰዎች ቀን ሆኖ አንዳንድ ነገር ትንሽ ነገር ጣል ሊያደርግ ሁሉን ይችላል። ግን ይሄና እናንተ ሊወጥ አይለውጡ የኔና እናንተ ሊወጥ የሚለውጥ የሰማይ አምላክ እግዚአብሔር ብቻ ነው። ከሰጠም ሁሉ ጊዜ በእና በእናንተ ላይ ጋዜጣ አያጽፍም። ይሄን አድርጌላታለሁ ይሄን አድርጌላታለሁ እያለ ሁሉ ጊዜ በእኛ ላይ ስም በቃ ለማግኘት ሰው ከሰጣችሁ እድሜ ልካችሁ ስለ እናንተ ነው የሚወራው። እንዲህ አድርጌላት እንዲህ ሰርቼለት በዚህ ጊዜ ሰጥቼው እሱ ደግሞ አያመሰግንም። በዛው እግዚአብሔር ስንት ነገር ሰጠነው ማለት በህይወታችን እስከዛሬ ድረስ ስንት በላን ስንት ጠጣን ስንት ለበስን ስንት ፈውስ አገኘን። ግን እግዚአብሔር ስለኛ ምን አለ? ስጦታው በነፃ ነው። የጸጋ አምላክ ስሙ የተባረከ ይሁን። ስለዚህ እኔና እናንተ አይኖቻችንን ማንሳት የሚገባን ኤልሻዳ የሆነው አምላክ የማይወሰነው አምላክ እግዚአብሔር ስለሆነ ብቻ ነው። ስለዚህ አይኖቻችንን ማናንሳ ወደ እግዚአብሔር እናንሳ። ሌላ ሁለተኛ ምክንያት በህይወት መንገድ ላይ ወድቀን እንዳንቀበር ወይም ደግሞ እንዳንሰበር ግሮቻችን እንዳይሽራተቱ የሚያደርገው እግዚአብሔር ነው። ቃሉ እንደዚህ ይላል ተመልከቱ። ቁጥር 3 ላይ እግርህን ለመናወጥ አይሰጠውም። ቁጥር 3 እንዴ እግርህን ለመናወጥ አይሰጠውም። ብዙ ጊዜ ይገርማቸዋል። በቃ ይሄ ሰው በቃ አይወድቅም። በቃ አሁንማ ተሳክቷለታ አሁንማ በቃ ምን ማን ይችላል እየተባለ ሰው ግን ድንገት ይወድቃል። ድንገት አንሸራተት ድንገት በቃ አለ ሲባል የለም ቆማ ሲባል ወድቋል። ግን በሰው የህይወት መንገድ ላይ ብዙ ግፋቶች አሉ። በሰው የህይወት መንገድ ላይ ብዙ ጉድጓዶች መሰናከሎች አሉ። ስለዚህ እኛ እናንተ በዚህ በህይወት መንገድ ላይ ስንሄድ ብዙዎቹን በህይወታችን ላይ የተጠመሉ ጣት ያስቀመጣቸውን ሁኔታዎች የሚያመጣቸውን ጉድጓዶች የእኔ እናንተ አይኖች አይመለከቷቸው። ነገር ግን እኔና እናንተ እግዚአብሔርን የምንመለከት ከሆነ ጉድጓዱን የሚያውቅ አምላክ አስቀድሞ ጉድጓዱን ይዘጋዋል። በጌታችን የተቀመጠውን ቋጥኝ ድንጋይ የሚያነሳ ጡንቻ አለው እግዚአብሔር። እኔና እናንተን ድንጋዩን አንስቶ ያሻግረናል። ህይወታችንን በቃ ጠልፎ ሊጥል የሚችለውን ነገር ገመሩን ይበጥሳል። ስለዚህ አይኖቻችን ወደ ማን መሆን አለባቸው? ወደ እግዚአብሔር መሆን አለባቸው። ወገኖች የእኛ እግሮች በቀላሉ ተጠልፎ የሚወድቁ ናቸው። በቀላሉ እንወድቃለን። ብዙ ትልቅ እንኳን የሚባሉ ሰዎች ወድቀው አይወድቁም የተባሉ ወድቀው ሰምተናል። ስለ ድሮ መናገር ደስ ይለኛል። ስንቶቻችሁ በጃም ጊዜ ትንሽ ደርሻል። ስንቶቻችሁ ነበራል በጃም ጊዜ እንዴ? ከዛ ዋን ሙሉ እሺ አንዳንዶቻቸው ማንሳት ማድረግ ላይ እርግጠኛ ዛ ጊዜ ደርሳችኋል። ይሁ ስለሳቸው ብዙ ይባል ትልቅ ነበራቸው መስለመ በጣም እንዴ ተገዶ ማለም ሰው የሚያከብራቸው ያን ጊዜ በጣም የተወደዱም ሰው ነበሩ። እና እሳቸው ከሞቱ በቃ ዓለም ይደራል አለቃ ፀሐይ ብትወጣ አትወጣም ከወጣችም አትገባም አይነት ነገር ነበረ የነበረው። በቃ ማን እሳቸውን ይነካል? ግን የሚገርማችሁ ነገር በቃ ባልታሰበ ጊዜ የተነሳ ነፋስ ከቦታው አስወግዳል። ይህን ታውቃላችሁ። በታሪክ ውስጥ አይወድቅም የተባለ ይወድቅ። ከዚያ በኋላ ከእሳቸው በኋላ የመጣው ማን ነው? ደርግ ነው። ደርግ ደግሞ ያው ብዙዎቻችሁ በዛ ጊዜ ተወልዳችኋል አትሊስት። እና ተውት እንዴት ደርግሞ አስፈሪ እንደነበር በቃ ቀበሌ ይብል ደርግ ተውት ላይ ያለው ጓደኛው መንግስቱ ኃይለማርያም እሳቸውን ብቻ ሳይሆን ራሱ የእናንተ የቀበሌ ሊቀመንበር የነበረው የጥቀየምን የወጣት የሴቶቹ ምን አቤት አቤት የነበራቸው ስልጣን በቃ የሚያልፍ አይመስልም። ሁሉ ነገር የተዘጋ የተሳሰረ ነበር። የወታደሩ ብርታት ሁልጊዜ ያሳዩናል። በቃ ቤቱ አደባባይ ሰልፍ ይደረጋል። ይህን ያህል መቶ ሺህ ወታደር ሰለጠነ ይባላል። ይህን ያህል ኃይል አለን ይባላል። እና ያን ያየ ሰው በፍጹም ይሄ መንግስት አያልፍም ነበር የሚባለው። ግን ወደቀ ወደቀ ወደቀ። የማይወድቅ እግዚአብሔር ብቻ ነው። ስለዚህ ወገኖች ዘመናትን የሚያሻግር በሁኔታዎች ላይ ስልጣን ያለው እግዚአብሔር ስለሆነ እኔና እናንተ ካየን አይቀር ወደ ማንም መልከት ወደ እግዚአብሔር ነው መልከት።
ሁሉም ያልፋል ይሄም ያልፋል የነውቁ እኛ ማንንም የማያልፈለ ነገር ግን የማያልፈው ባለስልጣን በሁሉ ላይ ጉልበት ያለው እንደወደደ ልቡ እንዳሻ የሚያደርግ እግዚአብሔር ብቻ የዳሰምሩት ስለዚህ እግሮቻችን ሳይንሸራተቱ ደካሞች ልንሆን እንችላለን ግን ብርቱ አምላካችን በፊታችን እየወጣ አሜን እኛ ነገሩን ላናየው እንችላለን ግን አይኖቹ በስፍራ ሁሉ የሚያየው አምላክ ሁሉን እያየ በዚህ አታልፍም እያለ እየመከረ አሁን ቤቴ ተቀመጥ በመንገድ ላይ እንዲሆን ነገር እያለ በመንገዳችን ሳንወድቅ ለማለፍ እንድንችል አይኖቻችንን ወደ እግዚአብሔር እናንሳ እሱ ያሻግረናል አሜን የሚያሻግር አምላክ ነው እና ንግዜ እግዚአብሔር እንኳን መርቶን እግዚአብሔር እንኳን በቃሉ አውጥቶን በህይወታችን ላይ ብዙ መሰናክሎች ሊመጡ ይችላሉ ሆኖም ግን እግዚአብሔር እስከመራን ድረስ እንሻገራለን አሜን ታሳውሳላችሁ የእስራኤል ልጆች እግዚአብሔር ነው ያወጣቸው እግዚአብሔር ነው ይመራቸው የነበረው ግን ባንዶ ቀይ ባህር አጠገባቸው ሊሻገሩ ማጭ ባህሩ ዳር ሰፍረው ከኋላቸው ደግሞ ሲመለከቱ ኃይለኛው ብርቱ ጦር ያለው ፈርዖን እየገሰገሰ ሲመጣ አዩት ወደዚህ እንዳይሸሹ ቀይ ባህር አለ ወደዚህ እንዳይመለሱ ኃይለኛ ጦር እየመጣ ግን የሚመራቸው ማን እግዚአብሔር ጌታ ስሙ ይባረክ አሜን እግዚአብሔር እስከመራ ድረስ ቀይ ባህር መንገድ ይሆነ ፈርዖን ማይዘን ተለቆና ቆመገሶ ግን በእግዚአብሔር ስም እንላው መሰናክሎች አሉ። እግሮቻችንን ላደራቀፉ የሚችል ኔና እናንተ ወርቀን እንድንቀር የሚያደርጉ ካግማችን በላይ የሆኑ ነገሮች አሉና ያን ጊዜ በእውነት እግዚአብሔርን የማንመለከት ከሆነ እግዚአብሔር የማይረዳኝ የማይረዳችሁ ከሆነ ቀይ ባህር እንዴት አርጎ ተከብሎ እንሻገራለን? ይሄ ከኋላችን የገሰገሰ የሚለው የጠላት ጦር ውስጥ እንዴት አርገን እናሸንፈዋለን? በሰው ህይወት መንገድ ላይ ብዙ መሰናክሎች አሉ ግን መሪያችን እግዚአብሔር ከሆነ አይኖቻችን ወደ እግዚአብሔር ከሆኑ እንሻገራለን አሜን ጠላት ይሻገራል ብሎ ሊሞክር ይችላል ግን እግዚአብሔር እስካለ ድረስ አይሻገርም አሜን ብዛው ቀይ ባህር ይቀራል ስለዚህ የእስራኤል ልጆች አዩ ፈርዖንና አሉ በቃ ጮሁ ነው የሚለው እግዚአብሔር ቃል ጮሁ ነፃ ከወጡ በኋላ አልጠበቁ ፈርዖን የሚመጣ ቀይ ባህር ደርሰው እንደዚህ የሚዘጉ አመሰላቸው ወገኖቼ በክርስትና ህይወታችን ውስጥ ሁልጊዜ የደስታ ጊዜ ሁልጊዜ በቃ የምስጋናና የዝማሬ ጊዜ አለ ብላችሁ አታስቡ አንዳንድ ጊዜ ፈተናም አለ ነገር ግን እግዚአብሔር የምንሆነው የጠራን የመረጠን ያወጣን ጌታ አሁንም ታማኝ ነው አሜን ካወጣን ያደርሰናል አሜን በመንገድ አይተዋል አይጥለን አሜን እና ግን ያ ኤርትራ ባህር እዛ ሆኖ ፈርዖን መጥቶ ያለ ያ የደስታ ጊዜ አልነበረም አልፈርድባቸው እስራኤላውያን መጮኋቸው ማልቀሳቸው ሙሴን ረገሙት ነው በቃ እዛም በቃ በግብጽ የመቃብር ቦታ ስለጠፋ ያወጣ ትላንትና ሲመርቁት ነበር እንዳንተ ያለ ምን የለም እግዚአብሔርን ሰምተ በቃ ንጻና ሲሉት አሁን ደግሞ ምን አሉ ይድፋ ነው በእኛ ማለት ምን አይነት በቃ አንተን ያየንበት ቃይናችን በተዘጋ አይነት በቃ አሉ ግን ወገኖቼ የእግዚአብሔር ሰዎች በተለይ ትላንትና ተመስግናችሁ ዛሬ የምትረገሙ ከሆነ እግዚአብሔርን አገልግሉ ምክንያቱም እግዚአብሔርን ስታገለግሉ ጊዜ ምስጋና የለም እና አሁን የእስራኤል ልጆች በዚያ ጭንቅ እያሉ ፈርዖንና ሰራዊት አይተው ነው የፈሩት ነገር ግን በዚያን ሰዓት ሙሴ አላት አትፍሩ ዛሬ የምታዩአቸው ግብፃውያን ለዘላለም አትተዋቸውም ለምን እናንተ ብርቶች ስለሆናችሁ አላሉ የሚመራችሁ እግዚአብሔር ብርቱ ነው አሜን ያወጣችሁ እግዚአብሔር እንደሚያገባቸው እርግጠኛ ዛሬ የምታያቸው ግብጻውያን ለዛሬ አታያቸው ዛሬ የሚዋጋው የእስራኤል ልጆች አይደሉ የሚዋጋው ማን ነው እግዚአብሔር ነው ታያላችኋል የኤሌክትሮን የቴሌቪዥን አገልግሎታችንን በዚህ ላይ ፈጸምን እስካሁን ድረስ አብራችሁን የቆያችሁ ወገኖች በሙሉ እግዚአብሔር ባርኮት እንደና ምረት ከእናንተ ጋር ይሁን የሚቀጥለው አገልግሎታችን እስከምንገናኝ ድረስ ጌታ ጥበቃ አይለያችሁ በጌታችን በኢየሱስ ክርስቶስ ስም ከፍ ያደረግን ጌታችንን እናምልክ